ለጀሙ ልጅ ነኝ አውቃለሁ ካደው ነገርም ተብቻለሁ ያደና አሁንስ መንደል ነው ሰለኔ ሰፈር ተወረው እነሱም አይምጡ እኛማ ነደርስም የተገናኘን ቀን አንተላለፍም So be careful سلام سلام ودي كيرا ريكشن بيتسب تكتيوش زاري منغدي بليلا فيديو تمال سمتنا لزاري دمو كومنت لي ابزانيو تشاچون دي تجيكاچون يجمو لجي يسرالن بلاچونيال انغدي سون فيديو رياكت نادرك بتالن لشانالو اديس كونو لايك شير سبسكرايب مادرك شانالو يابرتاتو قطتا ودا فيديو نورفازا اون ذا بي باو يجمو لجي يجمو لجي مسد جما Yeah. ያው በብዛት እንደምታቁት የጀሞል ሲባል በጣም ትረበይ በዛባቸዋል ምናምን ጀሞ የኖርከ ነው እንዴ አንተው ምናምን እና የጀሞል ልጅ ነኝ አቃለው ብዙ ነገርም ተብያለው ብለው ነው እንግዲህ እነዚያው ነው የመጡት ማለት ነው አለ ብዬ ማልኩራ አጥቶ ብዬ ማልፈራ አሪፍ ነውና አሁን መሮታል ይሄ ጀማ ያላችሁ ነው በቃ ምንም ብትሉ አንሰማችሁም ነው እና አንተኑ ደግሞ ተመችቶኛል እቺ ተጠቀሟት ኢፌክት ያስቀባት አሪፍ ነው በቃ የተቀረጹበትን ማቀራረጽ ብዙ ያው ፎከስ አላረኩም ማቀራረጹ ላይ ግን እንዳቀማቸው አሪፍ ነገር ሰርቷል በቃ ብርቅ ይደሃልች ያው ምን ጀምደች ያም ለምንም ግንተ ይለኝ አሬ የጀሙ ልጅ እንደዚህ ነኝ ክርዳን ተሰብስቦ ይሽ ተፈናል ማለት ለማንም ደምንም ግንተ ይለኝ አሬ የጀሙ ልጅ እንደዚህ ነኝ ባ ባ የጀሙ ልጅ ነኝ ከተብያሉ ብዙ ተበኛ ሙሉ ጭጃሉ አሁን መሮኝም ተነስቻለሁ ለተናገረኝ መልስ ሰጣል የጀሙ ልጅ ጨተብጂ ብዙ ተበኛ ሙሉ ጭጂ አላወቁኝም ነገሯቸው አሪፍ ነው ምናምን ዳንሱ ተመችቶኛል ግን ይሄ ቢት ተደጋገመብኝ ምንድነው እንዴ ኮፒራይት አትባሉም ፍሪ ቢት ነው መሰለኝና ድሪል ሰሰራ በቃ የሆነ አሁን አዲስ ይሆነብኝ አይደለም ቢቱ ማለት ነው እኔ እንጃ ከሰማችሁ ሳላቅም ብዙ ድሪል ሰሰራ እንደዚህ ብዙ ሙዚቃዎች ላይ እየሰማሁት ነው ድሪል ሙዚቃዎች ላይ ማለት ነው እና ቢቱን ካም በኋላ በቃ ይሄን ቢት መስማት አልፈልግም ቢቱ አሪፍ እኮ ነው አቃለው ግን ተደጋገመ ገርባችን ዲዲዶ ፋራናቾ አጭቱንም ናቾ ደንጋታ ስቱበን መልሚታ አመሩታ ዲጀማ ምንም ማሰስ ነው ስለዳ አለ ብዬ ማልኩራ አጥቶ ብዬ ማልፈራ ክብር ከዳሃለች ያውም የጀሙደች ለማንም ለምንም ግን ተይደን ቀሪ የጀሙደች እንደዚህ ነኝ ዋው እነሱም አይምጡ እኛም አንደርስም የተገናኘን ቀን አንተላለፍ እነሱም አይምጡ እኛም አንደርስም የተገናኘን ቀን አንተላለፍም So be careful, be careful. Pam, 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 pam. Maninim malsamam. ለዛሬ ነበርን ቪዲዮ ይሄንን ይመስላል ዘና ፈታ እንደላችሁ ተስፋ አድርጋለሁ ለቻናሉ አዲስ ከሆናችሁም ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ ቀጥታ እንግዲህ ወደ ሬቲንጉ ስንመጣ ይሄ ክሊፕ አሪፍ ነው አቀራረጹ ብዙም አይደለም የተጠቀሙት ኢፌክት ሰመችቶኛል የጀሙ ልጅ እንግዲህ አሪፍ ነው አሪፍ ሰርቷል ብዬ አስባለሁ ከሞላ ጎደል እኔ ለዚህ ክሊፕ እንግዲህ 6.8 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ